ለጥቅም ስትሉ አታጎብድዱ ለመብቱ ቀናአይን በሆነውና ዛሬ አንደበቱን እንዲለጉም የተደረገውን የወላይታን ህዝብ አሁንም የፖለቲካ ሰለባ አታድርጉት አሁንም የፖለቲካ ሰለባ አታድርጉት ማፈሪያዎች በወገናቻችሁ የምትነግዱ ለቦታና ለኢንቨስትመንት ስትሉ በወገናቻችን ደም አትነግዱ ዮላይታንስ በፍጹም አትወክሉ ወያኔ stop killing Ethiopians no more wayane stop killing our people stop killing Oromo wayane stop Amara killing wayane stop killing killing Ethiopians no more wayane ለቦታና ለኢንቨስትመንት ስትሉ በወገናቻችሁ ደም አትነግዱ ወያኔነት ማፈሪያነት ነው ወያኔነት ገዳይነት ነው ወንጀል ነው ዛሬ ከወያኔ ጋር ያጨበጨባችሁ ለገ ለፍርድ ትቀርባላችሁ ከወያኔ ጋር አብራችሁ የምትበሉት የምትጠጡት የወገኖቻችሁን ደም ነው ወላይታን በፍጹም አትወክሉ ለወዳችሁ ያደራችሁ እናንተ ማፈሪያዎች የታሪክ አተላዎች ወራዳዎች ማፈሪያዎች የወንድሞቻችሁን ደም የምትጠጡ ባንዳ
ለፍርድ የምትቀርቡበት ቀን ደርሷል ደርሷል። ባለቀ ሰዓት ባለቀ ሰዓት በደም የታጠባችሁ መሆናችሁን ወቁ። እንደዚሁ ግራ እንደገባችሁ መግቢያ እንዳጣችሁ ትኖራላችሁ። በሩ ጠፍታችሁ እንዲህ ግራ እንደገባችሁ የኢትዮጵያ ደም የኢትዮጵያ ሕዝብ ደም ገና ያንከራተታችኋል። ባንዳ ሆዳ ሌባ ባንዳ ሆዳ ሌባ የፍርድ ቀናችሁን አብራችሁ ጠብቁ። ከወያኔ ጋር ያበራችሁ የፍርድ ቀናችሁን አብራችሁ ጠብቁ አብራችሁ ጠብቁ። ለቦታና ለኢንቨስትመንት ስትሉ በወገኖቻችሁ ደም የምትነግዱ ባንዳ ሌባ ለፍርድ ትቀርባላችሁ ትቀርባላችሁ። ኖ ሞር ወያኔ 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 ስቶፕ ስቶፕ ኪሊንግ ኪሊንግ ኢትዮጵያንስ ኢትዮጵያንስ ኢትዮጵያንስ። ኖ ሞር ዲክታተር ኖ ሞር ዲክታተር ኖ ሞር ዲክታተር ዩኤስኤ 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 ስቶፕ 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 ሰፖርቲንግ ሰፖርቲንግ ዘ ኪለር ሪጅም ዘ ኪለር ሪጅም ዘ ቴሮሪስት ሪጅም ዘ ቴሮሪስት ሪጅም ኢን ኢትዮጵያ ኢን ኢትዮጵያ ዩኤስኤ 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 ስቶፕ ስቶፕ supporting supporting the dictatorial regime the terrorist regime the dictatorial regime the terrorist regime in Ethiopia in Ethiopia there is no democracy in Ethiopia there is no democracy in Ethiopia stop stop killing killing our people our people USA USA President Trump President Trump keep your promise keep your promise stop supporting stop supporting the dictatorial regime the killer regime in Ethiopia in Ethiopia the wayane the wayane government government is the killer is the killer is the killer we demand we demand we demand to free to free all political prisoner all political prisoner no precondition no precondition no precondition no precondition to release to release to release to release our leaders our leaders our leaders our leaders our journalists our journalists our journalists our journalists USA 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 supporting supporting the dictatorial regime the dictatorial regime the dictatorial regime the killer regime the killer regime the killer regime the killer regime in Ethiopia in Ethiopia in Ethiopia in Ethiopia wayane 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 gadaino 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 lewat sinfos ለዋት ስንፋስ የሆኑ የሥርዓቱ ባለሟሎች የሥርዓቱ ባለሟሎች የወላይታን ህዝብ
ውክልና ከቶንም የላቸው የላቸው ለቦታና ለኢንቨስትመንት ስትሉ ለቦታና ለኢንቨስትመንት ስትሉ በወገኖቻችሁ ደም አትነግዱ አትነግዱ በቅርቡ በጀርመን ራዲዮ እንደተዘገበው በሙስና ሰበብ ከወላይታ ማምህራን የተነጠቀውን መሬት የሥርዓቱ ባለሟሎች የምዝበራው አካል ነው የኢትዮጵያ ሕዝብ እንቢ ብሎ በሚከፍለው መስዋዕትነት ደንታ አታችሁና ጠባብነት አሸንፏችሁ እነተን በመሸነፍ ላምባገነኖች ለጥቅም ስትሉ አታጎብድዱ ለወያኔ በማጎብደድ የምታገኙት ሀብት የምታገኙት መሬት መቀበሪያችሁ ነው ከኢትዮጵያ ህዝብ ተጣልታችሁ የምትወስዱት መሬት መቀበሪያችሁ እንጂ መልሚያችሁ አይሆንም ለቦታና ለኢንቨስትመንት ስትሉ በወገኖቻችሁ ደም አትነግዱ ማፈሪያዎች አመሰግናለሁ።